ديت نوت ويت يا اونات وانجي اليوتيوب شانل تملكاتو تاتشن يا اونات وانجي اليوتيوب شانل سبسكرايب لايك شير بمدرك انت تكتاترون باك برو تكابزاتو هادلو اكزابي هيري باركاتو የእንትና ቴዎሎጂ እንትና ቴዎሎጂ እኔ እንትን ጎራ ነኝ እኔ ያበበ ነኝ እኔ ልክ እንደ እንትን እኔ አጵሎስ ነኝ እኔ ኬፋ ነኝ እኔ የምናምን ነኝ ሳንል የጌታ ሆነን ማለት ነው መጽሐፍ ቅዱስን እንመገብ የእግዚአብሔርን ቃል እንብላ ያ የበላነው ህይወት የዘላለም ህይወት በክርስቶስ እንደሚገኝ ነግረናል ያን ህይወት ደግሞ እንዴት ደግሞ ኢንተርቴን ማድረግ እንዳለብን እንዴት ኢንጆይ ማድረግ እንዳለብን እንዴት ያንን ደግሞ ክርስቶስን ወደ መምሰል ማደግ እንዳለብንም የሚነግረን ያውቃል ስለዚህ ቦታም ላይ ታች ስንወርድ መጫወት ያለበት አንድ ክርስቲያን የሆኑ ቴዎሎጂዎች ላይ ሳይሆን አንድ ክርስቲያን መጫወት ያለበት ብዬ ማስበው ምንድነው ቤኔፊቱ ለኔ ህይወት ምን ለኔ ህይወት ምንም ጥቅም ከሌለው እኔ ህይወት ውስጥ ኢምፓክት ከሌለው እኮ ሺ ነገር ብናወራ እዚህ ፋይዳ የለው ስለዚህ አሁን ምናወራውም ነገር most probably የሚሆነው ምንድነው የጭንቅላት እንትን ነው የሚሆነው ጫዋታና የሰዎች ቴዎሎጂም ነው most profit ይሆነ እግዚአብሔር መጽሐፍ ቅዱስ ውስጥ የለም ይያልኩ አይደለም ቴዎሎጂዎችም ያው ከመጽሐፍ ቅዱስ ነው ድራይቭ የሚደረጉት ግን ለህይወታችን የሚጠቅመንን ግን እንመገብ ከዛ ውጪ ህይወትን ግን ሊያስተናክል ይችላል ህይወትን ሊያጠም ይችላል በየማስበው ከተነሱት እስካሁን ከተነሱ ሐሳቦች መካከል ብዙ አሉ ነው ፐርሰናሊ አሁን እሱን እዚህ ጋር ማንሳት አልፈልግም በቃ ለህይወታችን ለጤናማ የቅድስናና እግዚአብሔርን የመፍራት ህይወት እንድንኖር አያደርገንም የምላቸው አስተምሮቶች የሚያራምድ ብዙ ሰው አለ እሱን እዚህ ጋር ማንሳት አለብን በያላምን ኃጢአት ግን አንድ ያመነ ሰው ኃጢአት አይሰራም ወይ ይሄ ቀላል አይደለም ይሄ ቀላል አይደለም ኃጢአት አይሰራም ወይ እንትን ማለት አቅልላችሁ ካለፋችሁት በጣም ብዙ እንደዚህ የሚያምን ሰው ነው ያጋጥመኛል በጣም ማለት ነው በጣም ስለዚህ ምን ብለን ነው ልናወራ የሚገባው ዮሐንስ መልእክት ምዕራፍ 1 ዮሐንስ መልእክት ምዕራፍ 2 ላይ እንደሚናገር ወንድሞች ሆይ ኃጢአት እንዳትሰሩ ይሄን እጽፍላችኋለሁ ማንም ኃጢአት ቢሰራ በአብ ዘንድ ጠበቃ አለ ጻድቅ የሆነ ክርስቶስ ኢየሱስ እዚህ ክፍል ላይ ሁለት ነገር ማየት እንችላለን ወንድሞች ሆይ ኃጢአት እንዳትሰሩ ስለዚህ ኃጢአት እንዳትሰሩ የሚል መልእክት ሐዋርያው ቅዱስ ዮሐንስ ካመጣ ኃጢአት የሚሰራ ነገር ነው ማለት ይሄን ያለው ደግሞ ወንድሞች ለተባሉት ነው ለሌሎች አይደሉም ወንድሞች ወንድሞች የተባለ ወንድሞች ብሎ ጠርቶ ማለት መጽሐፍ ቅዱስ ውስጥ ወንድሞች የሚለውን ኮንሰፕት ታቃላችሁ ለአማኞች በክርስቶስ ኢየሱስ ድነው ወደ መንግስቱ ለተጨመሩ ሰዎች ነው ስለዚህ ልጆች ሆይ ሊሆን ይችላል ምንም ችግር የለውም ስለዚህ እሱን ሐሳብ እንያዝና ያመኑ ናቸው የዳኑ ናቸው እነዚህ ሰዎች ምን ይያላቸው ነው ኃጢአት እንዳትሰሩ ስለዚህ ምን ስለሆነ ነው ኃጢአት እንዳትሰሩ ይያላቸው ያለው ኃጢአት ሊሰሩ የሚችልበት ፕሮባቢሊቲ ያለው ማለት ነው ካላችሁ ደግሞ ቀጥሎ የሚለው ሐሳብ ነው ኃጢአት እንዳትሰሩ ይሄን ጽፍላችኋለሁ ካለ በኋላ ነው ማንንም ኃጢአት ቢሰራ ስለዚህ ኃጢአት ይሰራል ማለት ነው ማንንም ኃጢአት ቢሰራ ብሏል ጠበቃ አለው ስለዚህ ኃጢአት አንሰራም ካለን እኮ ጠበቃችንም አያስፈልገንም በነገራችሁ ላይ አማላጅም አያስፈልግም ፎር ዳት ማተር እንዴ የምታምኑ ሰዎች ጠበቃውም አያስፈልጋችሁም አማላጁም አያስፈልጋችሁም አስተራቂም አያስፈልጋችሁም ምንም አያስፈልጋችሁም እናንተ በቃ እናንተ ቀጥላችሁ ነው ኢየሱስ ነኝ እንዳትሉ ነው መፈራ ስለዚህ ኃጢአት ይሰራል ግን ደግሞ ኃጢአት ሰራን ማለት ደግሞ ጠፋን አለቀልን አበቃልን ማለት አይደለም ወደ ቀድሞ እስር ቤት እንዳንመለስ ተፈርዶብን ወደ ቀድሞ እስር ቤት እንዳንመለስ ጠበቃለን ይላል ነው እግዚአብሔር ቃል ጠበቃ ማለት አንድ ሰው ወንጅሎ ወይ አጥፍቶ ወይ በድሎ በመካከል ወደ ፍርድ ቤት ተፈርዶበት ወደ እስር ወደ ግዞት ሊሄድ ሲል ኖ ብሎ ሚከራከርለት ዳትስ ጠበቃ የሚሰራው እሱ ነው አሁን ሪል ዓለሙ ላይ ነው ማለት እኛም በምንሰራው ነገር ተፈርዶብን ወደ ቀድሞ ግዞት ወደ ባርነት ወደ ኃጢአት እስር ቤት እንዳንመለስ ጌታ ኢየሱስ ክርስቶስ አለልን ነው ይላል ሐዋርያው ቅዱስ ዮሐንስ
ክብሩ ይስፋይ መድኃኔዓለም። ስለዚህ ይሄንን የምታስተምሩ ሰዎች ካላችሁ፣ ይሄን የምታምኑ ሰዎች ካላችሁ እንደው በንስሐ ሁሉ ብትመለሱ ደስ ይለኛል። ምክንያቱም እዚህ ላይ ቆሜ እንዳወራም የተገደድኩት ሌሎች ቶቶች ላይ ሌሎች ቴዎሎጂዎች ላይ ልዩነት ኖሮንም መንግስተ ሰማያት አብረን እንገናኛለን የሚል እምነት ያለኝ አቋም ያላቸው አሉ። በቃ እኔ ድነቴን አላጣም ስላለ አንድ ሰው ሲኦል ነው የሚገባው አይደለም፣ መንግስተ ሰማያት ነው የሚገባው። ሌላውን ነገሩን አላቅም፣ የሰውየውን የልብ መሻት እና እንትን አላቅም። ይሄ አቋሙ ግን ከኔ ጋር ከመንግስተ ሰማያት ይለያየናል ወይም የእግዚአብሔር መንግስት ከማየት ይለያየናል ብዬ አላምንም። ግን ይሄኛው ግን ኃጢአት ግን አንሰራም የሚለው አቋም ግን ኢየሱስ ክርስቶስ አስታራቂ አይደለም ከማለት አይተናነስም፣ ወይም አስታራቂ አያስፈልገኝም አሁን አማላጅ አያስፈልገኝም ከማለት አይተናነስም። ይሄ ደግሞ ጉዳዩ ሄዶ ሄዶ ዶክትሪናል ይሆናል ማለት ነው። ዶክትሪናል ስላችሁ ሌሎቹ አይሆኑም እያልኩ ሳይሆን ይሄኛው ግን በጣም ብዙ ነገሮችን የሚነካ አእማድ የሆኑ ትምህርቶችን የሚነካ አይነት ጉዳይ አለው። ስለዚህ በጌታ ፍቅር የምጠይቃችሁ ሁላችሁንም በዚህ እምነት ውስጥ ያላችሁ ወይም እንዲህ አይነት የምታራምዱ ሰዎች መጀመሪያ ለሁላችሁም እዚህም ኦርቶዶክሳውያን አያለው እኛ አንድ ሰው ካመነ በኋላ ኃጢአት አይሰራም ብለን አናስተምርም። እንዲህ አይነት ቴዎሎጂካሊ ተዉት፣ እንዲህ አይነት መጽሐፍ ቅዱስ ያስተምህሮ የለንም የለንም። አንድም የወንጌል አማኝ ሰርክል መካከል መጥታችሁ አብያተ ክርስቲያናት ሄዳችሁ ኦር ኢቨን ካውንስሉ ስርም መጥታችሁ ብትጠይቁ እንዲህ ነው የምታምኑት ብላችሁ ብትጠይቁ በትልቅ ጫማ በእርግጫ ብሎ ነው የሚሸኟችሁ። እንዲህ አይነት አስተምሮ የለንም ብለው እንዲህ አይነት አስተምሮ የለንም አቋማችን ነው አስረግጬ ነገር እንዲህ የሚያምን ካለ እኔ እንግዲህ የወንጌላዊ ነኝ ብሎ እንዲህ የሚያምን ካለ አገናኙኝ፣ እኔ አገናኙኝ የቤተ ክርስቲያን ነህሎ አለው የትነው አጥቢያ ህሎ አለው እዛ አጥቢያ ድረስ ሄጄ ሰውየውን ከቤተ ክርስቲያኑ አገልጋይ ጋር አፋጥጠዋለሁ፣ ችግር የለብኝም። እንዲህ አይነት አስተምሮ የለንም። ሰው ኃጢአት ምክንያቱም በወደቃለን በዚህ ዓለምን ያለ ነው ኃጢአትም ስለምንሰራ ነው ወንድሞቹ ኃጢአት እንዳትሰሩ ተብሎ የተጻፈልን። ኃጢአት ብትሰሩ ደግሞ ጠበቃላችሁም የተባል ነው። ለዛ ነው ሰው እዚህ ላይ ፎከስ አድርገን ብናወራና እንዲህም አይነት ያሉ ሰዎችን እንደ ወደ ቀና መንገድ እንዲመለሱ ብናደርግ መልካም ይሆናል ብዬ አስባለሁ። ሌሎቹ ግን ልዩነት የሚያመጡና አሰፍስፈው ኤርሚ እንዳለው ለአንዳንድ ኢሹ እዚህ ቁጭ ብለው ስራዬ ብለው አለ አይደል እንትና ከእንትና እኮ እንዲተባባሉ ይኸው እነሱ ራሱ እንደዚህ ነው እንትን የሚሉት የሚል አይነት ደግሞ የሚጠብቁ ሰዎች አሉ። እንግዲህ ክሰሩ እናንተ ክሰሩና ዛሬ እንደዚህ አይነት ኢሹ አናነሳም ማለት ነው። እዚህ እኔ በግሌ ላስተምር የምችለው ነገር ሊኖር ይችላል፣ ሰንበዲ በግሉ ሊያስተምር የሚችለው ነገር ሊኖር ይችላል። እዚህ ግን ያው ላሰፈሰፋችሁ ሰዎች እንደዚህ አይነት ኢሹ እኔ ፐርሰናሊ አላነሳም። ማንሳት የሚፈልግ ካለ አልገድበውም። እኔ ግን እንደዚህ አይነት ኢሹ አላነሳም። በዚህ ኃጢአትን እንሰራለን ወይስ አንሰራም በሚለው ግን ከምንወያይ ከሆነ አለሁ ለማለት ነው። ጸጋ ይብዛላችሁ። እኔ ልቀጥልና ሜይ ቢ አከታተልኩት፣ ሌሎቹ አላወሩም። ግን እዚች ላይ ብቻ ሀሳብ ሰጥቼ አንድ አይነት ወጥነት ያለውን ነገር አስቀምጠን መውጣት ስላለብን ማለት ነው ለመውጣት ነው። እና ሀኔልም ያለው ትክክል ነው። ይህን መጽሐፍ ቅዱስም በዚህ ነገር ላይ የሚነግረን ነገር አለ። ለምሳሌ አንደኛ ዮሐንስ ላይ ጠበቃው ፓርት ጋር ከመድረሳችን በፊት ምዕራፍ አንድ መግቢያው ላይ አንደኛ ዮሐንስ ላይ ዮሐንስ የነገረን ነገር አለ እና ቁጥር ስድስት አካባቢ እንደዚህ ይላል አንደኛ ዮሐንስ ምዕራፍ አንድ ላይ ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን እውነትንም አናደርግም ይላል። ከእርሱ ጋር ኅብረት አለን እያልን ደን በጨለማ ብንመላለስ መመላለስ የሚል ነገር ነው። ጨለማ ውስጥ ብንገባ አይደለም ብንመላለስ፣ ሀቢቹዋል የሆነ ላይፍ ነው እያወራ ያለው ወይም ይሄ ተለምዷዊ የሆነ ህይወትን መድገምን የተጠሩበትን ሰፈር የሚደግም አይነት ህይወትን መኖርን ነው እያወራ ያለው። ሶ ህብረት አለን እያልን ህብረቱን አውርቷል። ከላይ ቁጥር አራት ላይም ቁጥር ሶስት ላይም ከሄድን በብርሃን ነው የምንመላለሰው ህብረታችንም ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው የሚለውን ነገር ነግሯል። እና በዚህ ህብረት ውስጥ አለን እያልን በጨለማ ብንመላለስ ወይም በኃጢአት ብንመላለስ ማለት ነው እንዋሻለን። ውሸቱ ምንድን ነው ሲባል ህብረት የለንም ነው። ህብረት አለኝ ነው እያልኩ ያለሁት ነው፣ ግን ምልልሴ ያ ከሆነ ህብረት የለኝም፣ ውሸት ነው። ውሸት መሆኑን እየነገረ ያለው ሰው አይደለም፣ ምልልሴ ነው እየነገረ ያለው።
سو متو انت بقى انت وشته نو ادلم يالا يالو هيوته وشت نو يالا نو يالو وشت نو ما ناي تو ابرت علن نو يالك يالو كن وشت نو لمن ايهو اندزي نو يهون يالو هيوت لا اوكي انو اشالن اونتنم ان نادرغم وين بكريستوس ادلنم يالنو بكريستوس يتملالسن ادلم اونت يميلو ليوانس بتام فيفرايت يونو ورد نو كريستوس لما سايت ميتتقمو قال نو وي اونتن اند اونت اند اتريبيوت ياورال እውነትን እንደ እውነት ደግሞ ፐርሰን አድርጎ ክርስቶስን አድርጎ ያወራል ማለት ነው። ከዚያስ ቁጥር 7 ላይ ሶስቱን ቁጥሮች ነው ማወራው። ቁጥር 7 ላይ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ብርሃን ውስጥ መኖር የሚላል ነገር አይደለም የተወራው ባይዘው መመላለስ ነው። መመላለሱስ መውጣት መግባት መድከም መበርታት መውደቅ መነሳት የሚሉ ነገሮች አሉ። ማይወድቅ ሰው ቁጭ ያለ ሰው ነው የትም አይንቀሳቀስ ማለት ነው። እናቱ እንደወለደችው ቁጭ አለ ሰው አይወድቅም አይነሳም ቁጭ ነው ያለው። ግን ዮሐንስ ምንድነው የሚነግረን ሲባል ጨለማ ውስጥም መመላለስ የሚል ነገር ነው የሚያወራው ብርሃን ውስጥም መመላለስ የሚል ነገር ነው የሚያወራው። ምክንያቱም መመላለስ ኖርማል ነውና እንቅስቃሴ አለ ህይወታችን ውስጥ። ኦኬ ከርሱ ጋር ህብረት አለን ብንል ደም በጨለማ ብንመላለስ አለና ነገር ግን በብርሃን ብንመላለስ ይላል 7 ላይ ለእያንዳንዳችን ህብረት አለን። ኦኬ በብርሃን سنመላለስ ከላይ በጨለማ እየተመላለስን ከሆነ ውሸት ነው ያለውን አይ እዚህ ጋር ግን እውነት ነው አለ መልሶ። بنመላለስ ለእያንዳንዳችን ህብረት አለን እውነት ነው። ለምን ልዩነቱን የፈጠረው ብርሃንና ጨለማ የሆነው ነገር ስለሆነ ቅድስናና ኃጢያት ስለሆነ የልጁም የኢየሱስ ክርስቶስ ደም ከኃጢያት ሁሉ ያነጻናል። ዮሐንስ ራሱን ጨምሮ ነው ያወራ ያለው ያነጻናል ያነጻችኋል አይደለም ያነጻናል። ነጻችኋል የሚል መጽሐፍ ቅዱስ ትምህርት አለ ወይ? አዎ አለ። ለምሳሌ አንደኛ ቆሮንቶስ ላይ ብንሄድ ሁለቱም የሚጋጭ ስላሉ ነው ማለት ነው መጽሐፍ ቅዱስ ውስጥ ነው የሚጋጭ ነገር የለም። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 አካባቢ ከላይ ያሉትን በሙሉ ኃጢያቶችን ይናገራል። ወይስ አመጸኞች እግዚአብሔር መንግስት እንዳይወርሱ አታውቁምን? ሲሰኞች ቢሆኑ ጣዖት አምላኪዎች አመንዝሮች ይያለ ይወርዳል። ቀላጮችንም ሆሞሴክሹዋሎችንም በሙሉ ጠቀሰና 11 ላይ ምን ይላል? ከእናንተም አንዳንዶቻችሁ እንዲነበርሃችሁ። አሁን እኔ ቅድም እንደዚህ አይነት ነገር እንዳለ አቃለሁ ያልኳችሁ አንደኛው ፖይንት ይሄ ነው። እንዳላችሁ ኑ የሚለው ትምህርት ትክክል ሊሆን ይችላል። እንዳመጣጣችሁ ክረሙ የሚል ትምህርት ግን አጋንንታዊ ትምህርት ነው። እንዳለህበት ሁኔታ ና ማለት መጽሐፍ ቅዱሳዊ ሊሆን ይችላል። ታጥበ መምጣት የለብህም ግዴታ። ነገር ግን እንደመጣ እንዳመጣጥ ቁጭ በል እዚህ የሚል ትምህርት አለ ባይዘው። ቁጭ በል ለምን ታጥበሃል? ኖ የታጠቡትንማ ቁጥር 11 ላይ ጳውሎስ ምን አለ? እንደዚህ ነበራችሁ አሁን አይደላችሁም ነው አይደል? አሁን አይደላችሁም። ነገር ግን በጌታችን በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል ተቀድሳችኋል ጸድቃችኋል። አላፊ ጊዜ ነው። ታጥበናል አዎ ታጥበናል። ክርስቶስም ዮሐንስ 13 ላይ ይሄን ነው የሚናገረው እግር ያጠበ አናሎጂውን በዛ መልክ ነው ያጠነከረው። ሲያጠነክር የታጠበ እግሩን ከመታጠብ በቀር ሌላ አስፈልገውም ሁለንተናው ንጹህ ነውና የሚል ነገር ስለተናገረ። ነገር ግን at the same time ይሄው መጽሐፍ ቅዱስ በመንፈስ ቅዱስ ምሪት የጻፉልን መካከል ዮሐንስ እዛው ዮሐንስ 13 ላይ የታጠበው ሁለንተናው ንጹህ ነው እግሩን ከመታጠብ በቀር ሌላ አስፈልገውም ያለ ነው። እዚህ ጋር መጥቶ ደግሞ ያነጻናል ያለው ራሱ the same አዋሪያ ነው ራሱ ነው ምልልስ የሚል ነገር ስለተናገረ አንዱ በክርስቶስ ኢየሱስ የተደረገልንን ያንን ኡነተኛ የሆነውን ማንነታችንን ይናገራል። አንዱ ደግሞ በሰው ፊት በእግዚአብሔር ፊት እዚህ ምድር ላይ ምንመላለስበትን ይናገራል። በምልልስ ማከለ ወደ ጨለማ መሄድ አለ በምልልስ ማከለ በብርሃን መመላለስ አለ። ዳን ቁጥር 7 ላይ ነው የሚገባኝ በብርሃን እርሱ እንዳለኛ በብርሃን بنመላለስ ከሱ ጋር ህብረት አለን ይልና በዚህ ህብረት ውስጥ ላለው ነው እንግዲህ የልጁ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻዋል ያለው። ከጨለማው ሲመጣ አይደለም በዚህ ብርሃን ውስጥ እየተመላለሰ ላለው
የልጁ የኢየሱስ ክርስቶስ ደም ኃጢአት ሁሉ ያነጻዋል። ስለዚህ በብርሃን ውስጥ መሆኑ ለሰውየው ጠቅሞ ምንድነው ሲባል ቆሻሻውን እንዲመለከት ይሆናል ማለት ነው። ምክንያቱም ጨለማ ውስጥ ያለ ሰው ፊቱን ማየት አይችልም። ጨለማ ውስጥ ያለ ሰው ኃጢአቱን ማየት አይችልም። ኦልሬዲ ጨለማ ውስጥ ነው ያለው። ብርሃን ውስጥ ያለ ግን በብርሃን እየተመላለሰ ድንገት ቢደክም ቢወድቅ፣ ቁጥር ሁለት ምዕራፍ ሁለት ላይ ዮሐንስ ይህንን ስለሚደግም ማለት ነው። ነገር ግን ኃጢአትን ብናደርግ የሚለው የጨለማ ህይወት ቢታይብን ኦኬ፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ማንን ነው የሚያነጻው? በብርሃን እርሱ እንዳለ በብርሃን ለሚመላለሱት፣ እርሱ በብርሃን እንዳለ በብርሃን ህብረት ይላላቸው። ዳን የምፈልገው ቁጥር ላይ መጥቻለሁ፣ ሌሎች ወንድሞች እንድታወሩ። ቁጥር 8 ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነት በእኛ ውስጥ የለም ይላል። በአጭሩ ኃጢአትን አናደርግም የሚሉ ሰዎች ኢየሱስ ውሸታም ነው እያሉ ነው። አለቀ። ይሄ ትምህርት የእነሱን ሂፖክረሲ ብቻ አይደለም ያሳየው። ይሄ እምነታቸው የእነሱን ትዕቢት ብቻ አይደለም ያሳየው። ይሄ ትምህርት ክርስቶስን ፊት ለፊት የሚሳደብ ነው። አንተ ማታረግ ከሆነ ታዲያ ማንጻት ስራው ምን እያደረገ ነው ያለው? ኦኬ፣ ምንድን ነው እያደረገ ያለው? ኃጢአት የለብንም ብንል ራሳችን እናስታለን፣ እውነትም በእኛ ውስጥ የለም። ቁጥር ስድስት ላይ እውነትን አናደርግም ያለው ነው እየደገመ ያለው። ነገር ግን በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ያነፃን፣ ቅድም ከገባንበት ጨለማ ማለት ነው፣ የታመነና ጻድቅ ነው። ይችን የታመነና ጻድቅ የሚለው ምዕራፍ ሁለት ላይ ሲደግም እናያለን። ጠበቃ አለን እርሱም ጻድቅ የሆነው ብሎ ይደግመዋል ማለት ነው። የተለያየ አይነት አክሮባት ይሰራሉ፣ ኃጢአትን አንሰራም የሚሉ ሰዎች እዚህ ክፍል ላይ። አይ ይሄ የቀደመ ህይወታቸውን የሚያወራ ነው። አይ ይሄ ገና በክርስቶስ ልጆች ስለሆኑ እየመከራቸው ነው። አይ ይሄ ክፍል የሰዎቹ አንደርስታንዲንግ ገና ጨቅላ ስለሆነ ነው። ኖ ታዲያ የራሱ አንደርስታንዲንግ በጣም ህፃን ስለሆነ ነው ያነጻናል ያለው? ያነጻቸዋል ለምን ብሎ አያልፍም? ቢያንስ ዮሐንስ ከመንፈስ ቅዱስ ቀጥታ እየሰማ ነው የጻፈው። ዮሐንስ አንተ እንግዲህ መገለጥ እየተቀበልክ ነው ያለው፣ አንተ ኃጢአት ከማድረግ ደረጃ አልፈሃል። ለምጽፍላቸው ሰዎች ግን ገና ጨቅሏችሁ ስለሆኑ ያነጻችኋል በላቸው። ለምን አላለም? ለምን ራሱ ሐዋርያው ዮሐንስ ራሱን ከተተ? ምንም የመረዳት ደረጃ አይደለም። ይሄ እውነት ነው፣ መጽሐፍ ቅዱሳዊ የሆነ እውነት ነው። ስለዚህ አንደኛ ክርስቶስ አያስፈልገኝም የሚል ነው። ምልጃው አያስፈልገኝም የሚል በጣም አጋንንታዊ ትምህርት ነው፣ ኃጢአትን አላደርግም የሚለው። ስለዚህ አድርግ ነው እያልን ያለ ነው? ኖ አታድርጉ ይላል። ቀጥሎ ያለው ቁጥር እሱን እኮ ነው የሚያወራው። ምዕራፍ ሁለት መግቢያው፣ ልጆቼ ሆይ ይህንን የምጽፍላችሁ ኃጢአትን እንዳታደርጉ ነው። ነገር ግን ማንም ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለ ብሎ የሚጀምር ቁጥር ነው። ሁለተኛው ቁጥር አታድርጉ፣ ላይፋችሁ ምን ይሁን፣ ምልልሳችሁ ምን ይሁን፣ በብርሃን ይሁን፣ በጨለማ አትመላለሱ። ሀቢቹዋል አታድርጉ፣ ኖርማል አታድርጉ። ነገር ግን በዚች ምድር ላይ እስካላችሁ ድረስ ፐርፌክት ልትሆኑ አትችሉምና፣ በወደቃችሁ ጊዜ ግን ወደ ኃጢአታችሁ አትሩጡ፣ ወደ ጠበቃው ሩጡ፣ ወደ ጠበቃው ሩጡ፣ ጻድቅ ወደ ሆነው፣ ወደሚከራከርላችሁ፣ ወደሚማልድላችሁ፣ ወደዚያ ጌታ ግን ኑ። ለምን? እሱ ጻድቅ ነው፣ ከአመፃችሁ ሊያድን ይችላል። ባይዘ ከኃጢአታችሁ ብቻ ሳይሆን አመፃ ማለት የሚደረግ ነገር ማለት ነው። ባይዘ ትራንስግሬሽን ነው አይደለ? ትራንስግሬሽን የሚለው ቃል ሆን ተብሎ የሚደረግ ነገር ማለት ነው። ባይዘ ኃጢአት በደል እንልና ትራንስግሬሽን ሲባል የሆነ የተቀመጠ ነገር አለ ስንተላለፍ ማለት ነው። መተላለፋችንን እንኳን ሊያክም ይችላል። ማን? የልጁ የይ ሶሪ፣ ስልክ ገብቶብኝ ነው። ጸጋና ሰላም ይብዛላችሁ። ይሄ ነው ትምህርቱ። ከዚህ በተቃራኒ ያለ ሁሉ እንግዲህ አይወክል ነው ብለን እንዘጋዋለን ማለት ነው። ተባረኩ። ጸጋና ሰላም ይብዛ። ቴንክ ዩ። ተባረክ ካማን። ምናልባት እዚሁ ሀሳብ ላይ ለመጨመር ያክል ምዕራፍ ሁለት ድረስ መጥቷል እና ወንድማችን ዮሐንስ እግዚአብሔር ይባርከው በወቅቱ የነበረውን አስተምሮ
ለመመከት ያክል ነው። ደጋግሞ ስለ ፍቅርና ስለ ኃጢአት ሲናገር መልእክቱ ላይ የምናየውና ምዕራፍ 3 ላይ አማን ከነካካው ምዕራፍ 3 ላይ ሲመጣ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ብሎ እንዲሁም ነን ይልና ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀን ወዳጆች ሆይ አሁን የእግዚአብሔር ልጆች ነን ምን እንደምንሆን ገና አልተገለጠም ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን በእርሱም ይህን ተስፋ የሚያደርግ ሁሉ እርሱ ንጹህ እንደሆነ ራሱን ያነጻል ብሎ ይላልና እኔ አሁን ዝም ብዬ ሳስብ ክርስትና በመወለድ ነው ወይ የሚያልቀው ተወለድን በቃ ከዛ በኋላ አበቃ የክርስትና መንገዱ እዚህ ጋር ብቻ ነው ወይ ሮሜ 8ን ስንመለከት የልጁን መልክ መምሰል እንዳለብን ይናገራል የልጁን መልክ ወደ መምሰል ምናልባት ቅድም አህማን ሲል እንዳለናለን እንዳላችሁ ብቻ ደግሞ ኑሩ አልተባልንም ሲል ነበር ደን ቀጥሎ ደግሞ የምንኖረው ኑሮ አለን ለዚህ ደግሞ መልእክቶች እንደ መመሪያ ሆነው ተጽፈውልናል ምናልባት ብሉይ ኪዳን ላይ ህግ ነው አዲስ ኪዳን ላይ ደግሞ ያመኑ ወይም ደግሞ በክርስቶስ አዲስ የተፈጠረው ቤተሰብ እንዴት መኖር እንዳለበት በመመሪያ መልኩ መልእክቶች ተጽፈውልናል ሶ ብዙ ጊዜ ሰዎች እዚ ዮሐንስ ውስጥ የሚጠቅሱት ጥቅስ አለ ከእግዚአብሔር የተወለደ ኃጢአትን አያደርግም የሚለውን በሁለት መልኩ ይወስዱታል አንዳንዶች ፈጽሞ እንደማያደርጉ እንደማይሰሩ አድርገው ይወስዱታል ሌሎቹ ደግሞ በተቃራኒውና እዚህ ጋር ያለውን ሐሳብ سنመለከት ከእግዚአብሔር የተወለደ ፈጽሞ ኃጢአት አይሰራም አያደርግም ነው ወያል ይሄንን ቢል ኖሮ ቀደም እንደተባለው to the next ምን ማድረግ እንዳለብን እንዴት መኖር እንዳለብን እንዴት መመላለስ እንዳለብን ባልተነገረን ነበር ይሄ ቃል ታዲያ አያደርግም ብሎ ግጥም አድርጎ ሲናገር ምን ማለቱ ነው ምናልባት ትናንትና አንስቻለሁ እና እኔ ተማርኩበትን ተናግሬ ልጨርስ እግዚአብሔር መንፈስ እኔን ያስተማረበትን ሼር ማድረጋችሁና በረት አለ የላሞች በረት ምናልባት በየሳምንት እንደዚህ ኦር በየሶስት ቀኑ እንደየሰዎቹ የቦታ ሁኔታ ይቀያየራልና በረቱ በጣም ጨቂቶም እንኳን ከብቶቹ ቀይሩልን በረቱን አይሉ ላሞች አቤቱ ታቀርቡ ምናልባት የመጎብኘት እድል ኖሯችሁ ጠዋት ላይ ብትሄዱ ጥቁሩ የነበረችው ላም ሌሎቹ እበታቸውን ጥለውባት ተሽጎርጉራ አይኗ ላይ ቀንዷ ላይ ምናምን ጀርባዋ ላይ ትምብለው ነው መታዩት በዚህ ስሜት ደግሞ በጎች ጎሮኖ ብትሄዱ በጎቹን ልክ በሩን ስትከፍቱ ጥግ ጥግ ይዘው ነው መታገኛቸው ልክ አንዷን በቅ ሄዳችሁ ገፍተራችሁ ወደ በጠጡ ብታስገቧት እንደምንም ብላ ሄዳ ጉብታው ላይ ነው የምትቆመው አሁንም ደግማችሁ ብታደርጉት ሄዳ ትቆማለች ደጋግማችሁ ብታደርጉ በፍጹም አትቆምላችሁ መጽሐፍ ቅዱስ በጎችን ምሳሌ አድርጎ ሲያቀርብ ለክርስቲያን ህይወት ይሄንን አይቶ ነው ሶ ክርስቲያን በኃጢአት ህይወት ውስጥ አይከርምም አይቆይም ምክንያቱ ደግሞ በውስጡ ያለው ኔቸር እግዚአብሔር እንደመወለዱ እግዚአብሔር መንፈስ በውስጡ እንደመኖሩ ያለበት ሁኔታ አይመቸውም ይቆሰቁሰዋል አይደግመውም አይከርምም ነው መጻፉ ያለ ያለው ቶታሊ ግን ሰው ገና ወደ ፐርፌክሽን እየመጣ ያለ ስለሆነ በተለያየ አይነት መልኩ ከሐሳብ ጀምሮ በእግዚአብሔር ፊት እግዚአብሔር የማይወደውንና የማይጸየፈውን ነገር ሊሰራ ይችላል እዚህ ውስጥ እንክረሙ ወይ እዚህ ውስጥ ክረሙ የሚል አይነት አስተምሮ ካለ ፈጽሞ የተሳሳተ ንስሐ አልገባም ያለ ልጅ አቃለሁ አቶ ብስተር አካባቢ ላይ የውጭ ትምህርት ተምሮ
ቸርቹ ላይ ሄዶ ይሄንን ሐሳብ ሲሰነዝር ኢሚዲየትሊ ነው ፓስተሩ በዱላ ያባረረ። እንደዚህ አይነት የሰውን መረዳት ተንተርሰው የሚነሱ ነገሮች ሰውን ወደ አልሆነ አቅጣጫ ሊወስዱት ይችላል። ዲኖሚኔሽን አያስፈልግም መንፈሳዊ ነን የሚል አስተምሮ በአንድ ወቅት ተነስቶ ነበር። አውቶቡስ ተራ ላይ ያለ ልጅ ነው ይሄ። ቸርች ላይ የሄዱ ሰዎችን ኑ ወደኛ፣ አጥቢያ የሚባል ስም የሚባል ተቋም አያስፈልግም። ፋይናሊ ግን ራሱን አጥፍቶ ነው የጠፋው፣ ካርሜል የሚባል ሙቭመንት። ሶ እንዲህ አይነት ከመጽሐፍ ቅዱስ የወጡ ነገሮች ሲኖሩ እንዴ ለምን እያልን ልንጠይቅ ይገባል። ተባረክ። ተባረክ። ቀጥሉ። ተራን ራሳችሁ ነው የምትወስዱት። እሺ፣ ተራን ያልሰጠን ምናልባት እኔ ልናገር። እሺ፣ ባይ ዘ ዌይ እዚህ ውስጥ ያለን ሁላችንም በሚባል ደረጃ ኃጢአትን አናበረታታም። ማንም ሰው በልጁ በኢየሱስ ክርስቶስ ደም ከነጻ በኋላ ወደ ተጠላለፈና ወደማይመች ሕይወት እንዲመለስ አንዳችንም አናበረታታም። ማንም ሰው ክርስቲያን ከሆነ በኃጢአት ሕይወት ውስጥ የመጨማለቅ ሕይወት ውስጥ እንዲኖር ማንንም ሰው ማበረታታት የለበትም፣ ሊያበረታታም አይችልም። ነገር ግን በዓለም ሳለን በምንገባበትና በምንነካካው ቆሻሻ የክርስቶስ ኢየሱስ ደም ዛሬም ትኩስ እንደሆነ ግን እናምናለን። ኢየሱስ ጌታ ነው። ምክንያቱም መጽሐፍ ስለሚል የክርስቶስ ኢየሱስ ደም ዛሬም ትኩስ ነው። ዛሬም የማንጻት ኃይል አለው። ዛሬም ንጹሕና ቅዱስ ፍጹም የማድረግ ጉልበት አለው። ስለዚህ ማንም ሰው ኃጢአት ቢያደርግ፣ ማንም ሰው ወደ ኃጢአት ቢመለስ ወይም ደግሞ ቢጠላለፍ በክርስቶስ ኢየሱስ ደም ዛሬም መንጻት ይችላል። አማላጅነቱ ዛሬም የሚሰራ ነው። ኢየሱስ ጌታ ነው። ስለዚህ እዚህ ውስጥ ያላችሁን ሁላችሁንም የምንመክራችሁ አንድ ነገር አለ። በቅድስና ሕይወት እግዚአብሔርን በመፍራት ሕይወት ሰውን ሳይሆን እግዚአብሔርን እያዩ በመኖር ሕይወት ሁላችንም ልንኖር ይገባናል። ኢየሱስ ጌታ ነው። ስለዚህ ማንም እዚህ ውስጥ የኃጢአት ሰባኪ የለም። ማንም ኃጢአትን ልንሰብክ አልተጠራንም። ክርስቶስንና ፍጹም የሆነውን የእሱን መንገድ ልንሰብክ ነው የተጠራ ነው። እሱም ፍለጋውን ትቶልን ሄዷል። የእሱም ፍለጋ እየተከተልን የምንኖር እውነተኛ የእግዚአብሔር ልጆች፣ የክርስቶስ መገለጫዎች፣ የእሱ ብርሃኖች ሆነን የተጠራ ነው። ብርሃንና ጨው ነን። ስለዚህ እዚህ ውስጥ ያለነው እዚህ ውስጥ ላላችሁት የምንናገረው አንድ እውነት አለ። በክርስቶስ ኢየሱስ የዳናችሁ ሰዎች በኃጢአት ሕይወት ውስጥ እንዳትመላለሱ። ምናልባት ከወደቃችሁ የክርስቶስ ኢየሱስ ደም ዛሬም ትኩስ ነው፣ ሊያነጻችሁ የታመነና ጻድቅ ነው። ኑ ወደሱ፣ አማላጅነቱ ዛሬም ይሰራል። ኢየሱስ ጌታ ነው። ስለዚህ ይህንን መልእክት የመጨረሻ ልናገር ነው። ቴንክ ዩ። ኦኬ፣ ቴንክ ዩ። ኮመንት ላላችሁ ሰዎች እንግዲህ እያየሁ ነው። ብዙዎችን በኋላ ላይ ሌሎችም እያዩ እንደሆነ አስባለሁ። አሁን ኤፍም እርሚም መቀጠል እንችላለን። ያው ከቅድሙ ወጥተናል። አሁን በዋናው መነገር ላይ ነው። ቅድምም የተባባን ነው ይሄንን ነው። ኃጢአትን ብቻ የምታደርግ ነው አይደል? ኃጢአትን የምታደርግ ነፍስ ሞት እንደሚጠብቃት የሚለውን እያስታወልን፣ ስለዚህ በኃጢአት እንኑርን የሚለውም ከወጠንበት ወጠን መጠን እዛ መንደር ተመልሶ መሄዱ የሚያመጣውን ጣጣ ያው መጽሐፉ እያለው ያለው ነው እያወረናል ነው። እሱ ላይ ፎከስ አድርገን እያወረን ነው። ቀጥ በፍሬ እኔም በዚህ ጉዳይ ላይ ረጅም አላወራም። ምንድነው እንግዲህ ሰው በክርስቶስ ኢየሱስ አምኖ ሲድን ይታወቃል የሚሆነው ነገር። ስትሬት አዌ የዘላለም ሕይወቱን ያገኛል። እኛ እንደዛ ነው። ምን ቅስበታዊ ነው ብለን ሰው ሲያምን ደህንነቱን ያገኛል ብለን እናምናለን። ሰው ይሄ ያገኘውን ደህንነት ደግሞ በስራ ያስቀጥለዋል ብለን አናምንም። በስራ ያጸናዋልም ብለን አይደለም ምናምነው። ይሄ ያገኘውን ደህንነት በክርስቶስ ኢየሱስ ምልጃ ነው የሚያጸናው ወይም ጋንት የሚያደርገው ማለት ነው።
ግን ስራ ደሞ አስፈልግም እንደዚህ ስንል ብዙ ጊዜ ኦኬ ሰው ካዳ ከዳነ በኋላ እንደፈለገ ይሁን ይያላችሁ ነው ወይ ሰው ከፈለገ ከዛ በኋላ ስራ አስፈልግም ይያላችሁ ነው ወይ ስራ አስፈልግም ሳይሆን ጭራሽ ቆስ ይናገር እንግዲህ አስቀድሞ ያዘጋጀውን አይደለ ስራ ለመስራት ነው እሱም በክርስቶስ ኢየሱስ የተፈጠራችሁት እኮ ይላልና አክቹአሊ ስራውም ይዘጋጀውን በእግዚአብሔር ነው ስራውንም እንድንሰራ የሚያግዘን የተቀበልነው ጸጋ ነው ለስራም ነው የተፈጠረው ክርስቲያን የተፈጠረው ራሱ ዳግም የተፈጠረው ስል ዳግመኛ በክርስቶስ ኢየሱስ የተፈጠረው ያው ማንንም በክርስቶስ ቢሆን አዲስ ፍጥረት ነው ስለሚል መጻፍ የተፈጠረው እንኳን ስራ ሊሰራ ነው ስራ አለው ክርስቲያን የዳነስ ክርስቲያን ማለት ነው እንድኛ ለኛ አይደለም ያ ስራ ግን ከኛ አይደለም ጥባክ ሪዋርድ ምንቀበልበትም አይደለም ምንድነው ድምጽ አለ ይሆነ anyway ስራውም ከኛን ምንመሰገንበት አይደለም እንደውም የሰማይ ያለው አባታችሁ መሰገን ዘንድ ነው የሚለው መልካሙን ስራችሁ አይተው ይላልና መልካሙ ስራ ብንሰራው ስራ እኛ ምንመሰገንበትም አይደለም የተዘጋጀው በእግዚአብሔር ነው እንድንሰራውም ያደረገው በተቀበልነው ጸጋ ነው ማለት ነው ሪዋርድ አንኖስ ሶ ይሄ መታሰብ አለበት ማለት ነው ሶ ወደ እግዚአብሔርን መምሰል ራስን ማስለመድ እንደሚገባ መጻፍ ይናገራል ክርስቶስ አምኖ የዳነሰው ወደዛ ፕሮሰስ አለው እግዚአብሔርን ወደ መምሰል ያድጋል በዛ መሃል ክርስቲያን ኃጢያት ሰራል በደም ድብና አርጎ ነው ክርስቲያን ኃጢያት የሚሰራው ይወርቃል ክርስቲያን ቢለየው ምንድነው በኃጢያት አይኖርም ጸንቶ እሱ ነው ልዩም ያደርገው እንጂ ኃጢያት አይሰራም ሚል አስተምሮ የለም የብዙዎቹን አንስተዋል ወንድሞቼ ራይ መጻፍ ላይ ለሰባተው አብያተ ክርስቲያናት የተጻፈው ደብዳቤ እንኳን ካያችሁ ይሄን እናርጋል ብሎ አፕሪሼት ያደርገው ይሄን አርግ ንሳ አግባ ንሳ አግባ ንሳ አግባ ይላል መጻፍ ቅዱስ ንሳን በተደጋጋሚ እንግዲህ የወደቁ ሰዎች የሳቱ ሰዎች ያመጹ ሰዎች ያልታዘዙ ሰዎች በክርስቶስ አምነው ይዳኑትን ማለት ነው እነሱን ንስሐ እንዲገቡ ይናገራል መጻፍ ስለዚህ ይሄ ሁሉ ሰው ሊያውቀው የተገባ ነው እንግዲህ ከትላንት ወዲያም ስለ የነበረው ለእሱ ነው አሁንም ደግሞ እንደ መጻፍ ቅዱስም እንደ ወንጌል አማኞችም እኛ ንስሐ አንድ ጊዜ ልጅነት ምን ያገኘንበት ንስሐ ብቻ ነው ከዛ በኋላ ንስሐ አንገባ ማጥያት አንሰራም ቢል ወንድሞች እንዳሉት እንደዛ አይነት አስተምሮ የለንም መጻፍ ቅዱስ ይሄ መጻፍ ቅዱሳዊ ነው በጣም አደገኛም ትምህርት ነው ሰው ክርስቲያን ኃጢያት ሲሰራ በንሳ ይመለሳል ደሞ ጠበቃ አለው ደሞ ተላልፎ እንዳይጎዳም ማለት ነው ሶ ይሄ ነው ትክክለኛው ክርስቲያናዊ አስተምሮ ማለት ነው ሶ ይሄን ከዚህ ውጪ ሰዎች የሚያስተምሩ ሰዎች ብትሰሙ መጻፍ ቅዱሳዊ አይደለም ንሳ አትግቡ ኃጢያትም አታደርጉም ይሏችሁ ሰዎች እንግዲህ ያው ራሳችሁን ወክስለው ቀደም ስለማዋሸት እየተሰራ እየተነገረ ነበር በጣምና ራሳችሁን በራሳችሁ እንድትዋሹ የሚያደርጓችሁ ሰዎች ነው መቼስ ኃጢያት የሚሰራ ሰው ያውቃል መቼስ ኦፍ ኮርስ የተሰወረ ኃጢያት ቢኖርም ከሰው የቡቺዝ አይምር ባሊክ ዳዊት እንዳለው ማለት ነው እንደዛ ቢኖርም ምናረጋቸው ኃጢያቶች የተገለጡ ናቸው ለራሳችን ቅርሜ የተገለጡ ናቸውና ኃጢያት አታደርግም ቢል ያው መጀመሪያ አንተነ እንዴ ራስን የምታቀው እንደዛ ብሎ በሚለው ሰው ውስጥ መልክቱ ውስጥ ራስን ማየት ነው ሰው ትክክል አይደለም ክርስቲያናዊ አይደለም ይሄ እንደዛ ነው እኔም እንደ ወንድሞች ተመሳሳይ አቋም ነው በዚህ በኩል ያለኝ አቋም ስለዚህ እንደዛ ክርስቲያኖች ትምርት ለይታል ብዙዎች በጣም ብዙ ሰዎች ክርስቲያኖች እንደዛ እንደሚያምኑ አይቼ በጣም ደንግጬ ነበር የነበራችሁ ሰዎች ታውቃላችሁ ዛቤት ሲያወያዩ በጣም ብዙ ምናቃቸው ውጪስ ምናቃቸውም ሰዎች እምር እንደዛ አይነት አመለካከት ነው ያላቸውና ያ ደግሞ መጻፍ ቅዱሳዊ አይደለም በዚህ አጋጣሚ ግን ያው በጌታ ያልሆናችሁ ሰዎች ደግሞ የጌታ ያልሆናችሁ ማለት ጌታን ያልተቀበላችሁ ለተቀበሉት በስሙ ለሚያምኑ ስለሆነ ለስልጣን የሰጣቸው እንግዲህ በክርስቶስ ኢየሱስ አምናችሁ ያላናችሁ ሰዎች በዚህ አጋጣሚ ይሄን ጌታ በህይወታችሁ ላይ አዳኝና ንጉስ አርጋችሁ እንድትሾሙ ጥሪ አደርጋለሁ እናንተ ያው ጥሩም ስራ ብትሰሩ መጥፎም ስራ ብትሰሩ ዋስትና የላችሁም የዘላለም ዋስትና የላችሁም ምክንያቱም ሰው የሚጸድቀው ክርስቶስ ኢየሱስን በማመን ነው እንጂ በስራ አይደለም ሰው ክርስቶስ ኢየሱስን ማመን አለባችሁ የወንጌል አማኞች ደግሞ የሆናችሁ በክርስቶስ ኢየሱስ አምናችሁ የዳናችሁ ሰዎች ደግሞ እንግዲህ ክርስቶስን መምሰል በጣም አስፈላጊ ነው ወንድሞች ብለውታል አብዛኛው በዛ ሂደት ውስጥ ደግሞ ግባት
እና ያው ንሳ እንግዲህ ንሳ ብዙ አላውራም ስለ ንሳ ንሳ መጸጸት ብቻ ሳይሆን መናዘዝ ብቻ ሳይሆን ያው ወደ እንት ነው መሰለኝ ኔትወርኩ ነው ፍሬም ጋር ይመለሳል። ያ ንሳ ባይገቡ ሰሚለው ጥያቄዎችን ደጋግሞ ስለሚያነሱ ስላለ ንሳ ለምን አስፈለገ እንምለውን ወይም ንሳ ባይኖር ምን ችግር አለ የሚሉ አይነቶች ነገሮች ነው ሊያነሱ የሚሞክሩ ሰዎች የሚታዩ። ንሳ ማለት በሰራነው ጥፋት ጥፋተኝነት ገብቶ መመለስ ነው። ካልተመለስክ ያጠፋው ጥፋት ቅጣትን ያመጣል። ቀደም ያይታችን ርቾ ጽፋ ለቻንድ ጥክስ እንደው እዚህ ጋር ለው እሷ ጻፈችው ጥክስ ልፈልቆና ላገኘው ወደ ላይ ሄደ መሰለኝ። ማን ነው ያይቆም መልእክት ያለውን ሐሳብ ነው ተናገረችው እና ኃጢአት የሚሆነው ምናደርጋቸው ምኞቶች ፍላጋዎች ቀደም ዮሐንስ ወንጌል ላይ ማለት ላይ ካለው አንስቶ እና አማንም ካሽም እንደተናገረው በብርሃን መመላለስ ቲተን መኖር ቲተን ኑሮ ነው እኮ ኑሮ ማለት ለንኖር ከመጠንበት መንደር ወጣን የማይጋባው ኑሮ ከጀመረ ሞትን ይወልዳል። ሞት ሲባል አሁን በሚሰማው ምናልባት ቀደም እንደሚባለው አንዳንድ ትምርቶችም ላይ እንደሚባለው እንበላ እንደዛ እንደሚባለው ኃጢአት ሞት ሲባል እዚህ ምድር ላይ እንደሚጨፈልቅ እንደሚገል ከዚህ ምድር ኑሮ እንደሚላይ የምድር ኑሮ እንደሚያበቃ ብቻ እንደሚያደርግ አርቆ የሚያወሩ ሰዎች አሉ። ያንን ነገር ነው አሁን ቅድም አማን እንዳነሳው የቱ ጋ ነው እንድንመላለስ ተጠራ ነው ልንመላለስ ልንኖርበት በተገባው መንደር ላይ እየኖርን አልኖርንም ኖራናል ያንን ካልኖርንም ውሸታሞች እየሆንን ነው የሚለውን አይዲያ ነው ያነሳው። እና ያንን ሞት የሚለውን ምናልባት በእናንተ መረዳትም በእናንተ ምይታ እንድትገልጡ ስንፈልግ እኔ ከምናገር ብዬ ነው እኔ ገስቱን እጄ እንትን እንዳላደርግ እና በእንደዛ ነው። ኤርሚ ዝምታ ሆነ ጸጥታ ማን አማን እየከፈቷል ድል እንስጣውና አማን እየምን እየከፈቷል ቪዲዮ ከፍቷል መሰለኝ ቆይ ላጠልቀው አማን ፋርጋው ነው ያውኑ ጥያቄ ጋር ተያይዞ ትንሽ ሊያወያየን የሚችል ፖይንት ነው ያመጣውትና አንደኛ ዮሐንስ መልእክት ላይ ምዕራፍ 5 ላይ ነው ወዲ የእውነት ወንጌል ዩቲዩብ ቻናል ተመልካቾቻችን የእውነት ወንጌል ዩቲዩብ ቻናላችንን ሰብስክራይብ ላይክ ሼር በማድረግ አብራችሁ እንድትሆኑ በአክብሮት ጋብዛችኋለሁ። እግዚአብሔር ይባርካችሁ ተባረኩ።